ሰላም ቤተሰብ እንዴት ናችሁ? ዌልካም ባክ ብለናል። እንኳን ወደ ቻናላችን በሰላም መጣችሁ። በዛሬ ቪዲዮ ላይ ስለተዘጋጀው የትሬዲንግ ቻሌንጅ አንዳንድ ነገሮችና እንዴት መሳተፍ እንደምትችሉ የሚያስፈልጓችሁ ነገሮች ጠቅላላ ስቴፕ ባይ ስቴፕ ማሳያችሁ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ስለ ትሬዲንግ ስለ ክሪፕቶ ዲስከስ የምናደርግበት ቻናል ስለሆነ ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ናው ወደ ቻሌንጁ ስንመለስ የላይቭ ወይም ደግሞ የሪል አካውንት ትሬዲንግ ቻሌንጅ ያዘጋጀነው ከዚህ በፊት ባዘጋጀናቸው አራት ቻሌንጆች የዴሞ ትሬዲንግ ቻሌንጅ ነበሩ። ላለፈው አንድ አመት በዴሞ ቻሌንጃችን ዴሞ አካውንታችሁን ማሳደግ ላይ ፕራክቲስ ስናደርግ ነበር ማለት ነው። አሁን በአምስተኛው ዙር ደግሞ እስቲ እስካሁን በተወሰነ ዴሞ ላይ ያየነውን ነገር ወደ ሪል አካውንት አምጥተነው እስቲ እዛ ላይ ደግሞ ፕራክቲስ ማድረግ ላይ ያተኮረ ቻሌንጅ ይሆናል ማለት ነው። ቤዚክሊ በዚህ ቻሌንጅ አንድ $30 ሪል አካውንት ቀስ በቀስ ማሳደግ ይሆናል ማለት ነው። እንግዲህ ያው መጀመሪያ ታርጌት ስታረጉ መጀመሪያ ወደ 40 ዴን ወደ 50 ዴን ወደ 60 ያችን ፍሊፕ ማድረግ ይሆናል ማለት ነው። እንደዚህ በማድረግ እንግዲህ ከፍተኛ ባላንስ ያመጡ 5 ትሬደሮችን እንሸልማለን። ይሄ ቻሌንጅ የፈለገ በሪል አካውንት ቢሆንም ሩሎች ይኖራሉ። ለ$30 የሚመጥን አሪፍ ሪስክ ፕላን ሰርቼ እኔም ቴሌግራም ላይ በቅርቡ ፖስት አደርግላችኋለሁ። ያው በዛ መሰረት ህጉን ጠብቃችሁ ነው እንግዲህ ቀስ ብላችሁ የምታሳድጉት ማለት ነው። ለምን ከ$30 ጀመርን ልትሉ ትችላላችሁ። ያው ቤዚክሊ አንደኛ ያው በተወሰነ አብዛኞቻችሁ አፎርድ ማድረግ የምትችሉት አማውንት ነው ብለን ስላሰብን ነው። በሁለተኛ ደግሞ አንድ ትሬደር ሪል አካውንት ትንሽ እንኳን ቢሆንም ያችን ቀስ በቀስ ማሳደግ ከቻለ ወደፊት ካፒታሉንም ጨምሮ ያንን ማሳደግ ይችላል ማለት ነው። አንድ የምነግራችሁ ነገር የ$30 አካውንትን በስነ ስርዓት ሩሉን ጠብቆ ማኔጅ ማድረግ የቻለ አንድ ትሬደር የ$300 የ3000 የ30000 ማኔጅ ማድረግ ይችላል ማለት ነው። ያችን $30 አካውንት በሪል አካውንት ማሳደግ የሚጠይቀው ራሱን የቻለ ትልቅ ዲሲፕሊን እና ሰልፍ ኮንትሮል ይፈልጋል ማለት ነው። እንግዲህ አይ ሆፕ በዚህም ቻሌንጅ ብዙ ነገር ትማሩበታላችሁ ብዬ አስባለሁ። በቀጣይ ደግሞ እዚህ ቻሌንጅ ላይ እንዴት መሳተፍ እንደምትችሉና አካውንታችሁን እንዴት ለቻሌንጁ ሬዲ ማድረግ እንደምትችሉ ስቴፕ ባይ ስቴፕ አሳያችኋለሁ። የኤክስነስ አካውንት ከሌላችሁ እንዴት እዚሁ አብራችሁ ሴትአፕ ማድረግ እንደምትችሉ በቀላሉ አሳያችኋለሁ። እዛው ቴሌግራም ቻናላችን ላይ ፒን የተደረገ ፖስት አለ። ስለዚህ አዲስ አካውንት ከሌላችሁ በዚህ ሊንክ ክፈቱ የሚል የቻሌንጅ ሊንክ አለ። ይህንን ሊንክ ከዚህ ዩቲዩብ ቪዲዮ ዲስክሪፕሽን ላይ ማስቀምጬላችኋለሁ። እሱን በመንካት አካውንታችሁን ሴትአፕ ማድረግ ይኖርባችኋል ማለት ነው። መጀመሪያ ግን ቪፒኤን ካበራችሁ ቪፒኤናችሁን ማጥፋታችሁን እርግጠኛ ሁኑ። ወደ ኤክስነስ ፕላትፎርም ያመጣናል ማለት ነው። ኦፕን አካውንት እለዋለሁ። በዛው አያይዤ አዲስ አካውንት አከፋፈት በቀላሉ ላሳያችሁ። እዚህ ክሬት አካውንት የምትለዋ ላይ መጀመሪያ ሀገራችን እናስገባለን። ያለንበትን ቦታ ኢትዮጵያ ብዬ ከታለሁ። ኢሜል እና ፓስወርዳችንን እናስገባለን። በዚህ መልኩ ካስገባን በኋላ ፓስወርዳችን እነዚህን 3 ነገሮች ያሟላ መሆን መቻል አለበት። እቺ ክሊክ መደረጓን ቼክ እናደርጋለን። ኮንቲኒው እንለዋለን። እቺ ዶንት ሴቭ በሉት አይመከርም። እንደዚህ ይመጣልናል። እዚች ጋር ሪል አካውንት እንለዋለን። ዳትስ ኢት የመጀመሪያውን ስቴፕ ጨረስን ማለት ነው። የኤክስነስ ሪል አካውንት ከፈትን። ነው እንደምታዩት እነዚህ እንዳለ ኤክስነስ ውስጥ ዲፖዚት ለማድረግ የምንጠቀምባቸው ሜተዶች ናቸው። ነገር ግን እንደምታዩት ሎክድ ናቸው። ይሄ የሆነበት ምክንያት ቬሪፋይድ ስላልሆነ ነው አካውንታችን። ሁለተኛው ስቴፕ እሱ ነው። እሱን ሙሉ ለሙሉ ቬሪፋይ አድርገን መጨረስ ይኖርብናል። ከላይ ያለችዋን ኮምፕሊት ፕሮፋይል የምትለዋን ክሊክ እናደርጋለን። መጀመሪያ እዚህ ጋር ኢሜይላችሁን ቬሪፋይ ማድረግ ይኖርባችኋል። ሴንድ ሚ ኮድ በሉትና ያንን ኮድ አስገቡለት። ከዚህ ቀጥሎ ስልካችሁን ቬሪፋይ ታደርጋላችሁ። ከዛ በመቀጠል ደግሞ ፐርሰናል ኢንፎርሜሽን ቬሪፋይ ማድረግ ይኖርብናል ማለት ነው። ወደ ትሬዲንግ ስንገባ ኤኒ ብሮከር ግዴታ KYC ሪኳየር ያደርጋል። ለዛ ይህንኑ ከወዲሁ ሴትአፕ አድርገን እንጀምራለን ማለት ነው። ፐርሰናል ኢንፎርሜሽን ላይ ማወቅ ያለባችሁ ነገር 2 ዶክመንት ነው የሚጠይቃችሁ። ፕሩፍ ኦፍ አይደንቲቲ እና ፕሩፍ ኦፍ ሬዚደንስ የምንለው ነው። ፕሩፍ ኦፍ አይደንቲቲ ላይ በቀላሉ የቀበሌ አይዲ፣ የድራይቨር ላይሰንስ ወይም ፓስፖርት ተጠቅማችሁ ቬሪፋይ ማድረግ ትችላላችሁ። ፕሩፍ ኦፍ ሬዚደንስ ደግሞ ቤስት ኦፕሽን የምንለው ኢትዮጵያ ውስጥ የንግድ ባንክ ስቴትመንት በቀላሉ ቬሪፋይ ያደርግላችኋል ማለት ነው። ቤዚክሊ ኤኒ የንግድ ባንክ ብራንች ሄዳችሁ የ1 ወር የ2 ወር ስቴትመንት ስጡኝ ብትሏችሁ ይሰጧችኋል። ዋናው ያው ትራንዛክሽኑ ሳይሆን አድሬሷ ናት የምትፈለገው። ማህተብ ያለውና አድሬስ ያለው ስቴትመንት ይሰጧችኋል። እሱን አፕሎድ ማድረግ ነው ማለት ነው። ሞስት ኦፍ ዘ ታይም እነዚህ ነገሮች ወዲያውኑ ቬሪፋይ ያደርጉላችኋል። ቬሪፊኬሽን እምቢ ካላችሁ የእኛን ሰፖርት ማናገር ትችላላችሁ። አሲስት እናደርጋችኋለን። ቬሪፋይ ማድረግ ላይ ደግሞ የበለጠ እንዲያግዛችሁ ከላይ ያለችዋንን ቪዲዮ በደንብ ማየት ትችላላችሁ። አንዴ ቬሪፊኬሽናችሁን ከጨረሳችሁ በኋላ እዚህ ጋር እንደምታዩት አካውንት ቬሪፊኬሽን ኮምፕሊት ይለናል። አሁን ስለዚህ ሁሉም የፔመንት ሜተዶች አክሰስ ማድረግ እንችላለን ማለት ነው። ወደ ዳሽቦርዳችሁ ትመጡና እንግዲህ ማይ አካውንትስ የምትለዋን ትነካላችሁ። እዚህ ጋር እንዳለ አካውንታችሁን ኮንትሮል የምታደርጉበት ዳሽቦርዳችሁ ነው።
እንደምታዩት ብዙ የትሬዲንግ አካውንት ነው እዚህ ስር ያለው። አንዴ የብሮከሬጅ አካውንት ካወጣችሁ በኋላ በኤክሰነስ ስር ደግሞ የተለያዩ አይነት የትሬዲንግ አካውንቶችን መክፈት ትችላላችሁ። ሶ ለዚህ ትሬዲንግ ቻሌንጅ የሚሆን አዲስ ትሬዲንግ አካውንት እንከፍታለን ማለት ነው። ሶ እዚች ጋር ሪል መሆኗን ቼክ አድርጉና ኦፕን ኒው አካውንት ትሉታላችሁ። ዴን እዚህ ጋር ኦፕን ሪል አካውንት፣ ዴን እዚህ ጋር ሪል እና MT5 መሆኑን ቼክ አድርጉ። MT4 ላይ ትሬድ የምታደርጉም ከሆነ ይህንንም ክሊክ ማድረግ ትችላላችሁ። ሌላኛው ሌቨሬጃችሁ በዛ ከተባለ 1 to 200 ነው መሆን የሚችለው ማክሲመሙ ማለት ነው። ይሄ አንዱ የትሬዲንግ ህግ ነው። የትሬዲንግ ህጎቹ ትሬዲንግ ቻሌንጁ ከመጀመሩ በፊት ፖስት እናደርግላችኋለን ቴሌግራም ላይ። ከዛ ወደ ታች ሄደን ከፈለግን እዚህ ጋር አካውንት ኒክኔም ብለን ማስገባት እንችላለን። ዴን ለዚህ የትሬዲንግ አካውንት የሚሆን ፓስወርድ ነው የምናስገባው ማለት ነው። እንዳልኳችሁ ይሄ ፓስወርዳችሁ የኤክሰነስ የትልቁ አካውንታችሁ ሳይሆን ለዚች ስፔሲፊክ የትሬዲንግ አካውንት የምትሆን ፓስወርድ ነው ሴት የምታደርጉት። ሶ እሷን ካስገባን በኋላ ክሬት አካውንት እንለዋለን። ሶ ይሄው አካውንታችን እየተዘጋጀልን ነው ማለት ነው። ይሄው አካውንታችንን ሰክሰስፉሊ ክሬት አድርገናል ማለት ነው። ሶ ሪል አካውንት MT5 ስታንዳርድ እና ደግሞ እቺ የአካውንት አይዲያችን ናት። ሶ እቺ ትፈልጋለች። መጨረሻ ላይ ቻሌንጁን ከጨረሳችሁ በኋላ ትሬዱ ሪቪው የሚደረግበት መንገድ ይኖራል። ሶ ያኔ ኢንስትራክሽን ስለሚኖር እንደዚሁ ጋይድ ቪዲዮ እንሰራላችኋለን። ሶ ይሄንን ስቴፕ በዚህ መልኩ ከጨረሳችሁ ሶስተኛውን ስቴፕ ጨረሳችሁ ማለት ነው። ከዚህ በኋላ የሚቀራችሁ ዲፖዚት ማድረግ ነው። ሶ አራተኛው ስቴፕ ወደዚህ ትሬዲንግ አካውንታችሁ $30 ዲፖዚት ማድረግ ይሆናል ማለት ነው። ሶ ያንን ዲፖዚት ለማድረግ እንዳልኳችሁ መጀመሪያ አካውንታችሁ ፉሊ ቬሪፋይድ መሆን መቻል ይኖርበታል። ሙሉ ለሙሉ ቬሪፊኬሽናችሁን ካጠናቀቃችሁ በኋላ ነው ዲፖዚት የምንለው ማለት ነው። ሶ ዲፖዚት የምንለው ሲመጣ ይሄ ሁሉ የፔመንት ሜተድ አቬለብል ነው። ሪኮመንድ የማደርጋችሁ ግን USDT TRC20 የምትባለዋን ክሪፕቶ ነው ማለት ነው። ሶ የባይናንስ አካውንት ካላችሁ በቀላሉ ከባይናንስ ላይ በፒር ቱ ፒር ገዝታችሁ ወደዚህ ዲፖዚት ማድረግ ትችላላችሁ። ባይናንስ P2P እንዴት መጠቀም እንደምትችሉ ዩቲዩብ ላይ how to use Binance P2P ብላችሁ ሰርች ብታደርጉ በጣም ብዙ ቱቶሪያሎች ታገኛላችሁ። የባይናንስ አካውንት ከሌላችሁ ደግሞ እንግዲህ USDT ከሌላ ሰው ነው መግዛት የምትችሉት ማለት ነው። ሶ የምታውቁት USDT ሰፕላይ የሚያደርግላችሁ ሰው ካለ እሱን ኮንታክት በማድረግ USDT ከዛ ሰው መግዛት ትችላላችሁ ማለት ነው። ነው በዚህ መንገድ ማግኘት የማትችሉ ካላችሁ ቴሌግራም ላይ ኮንታክት አድርጉ። ለተወሰናችሁ ትንሽ ያለ ባለ ሬት እቀየርላችኋለሁ። ሶ እነዚህ በክሪፕቶ ዲፖዚት አድርጌ ላሳያችሁ። ዲፖዚት አደራረግ አክቹሊ ይሄንን ቪዲዮ ማየት ትችላላችሁ። ስቴፕ ባይ ስቴፕ እንዴት ዲፖዚት ማድረግ እንደምትችሉ ያሳያችኋል። በዛው ግን ለማየት ያክል እዚህ ላይ ክሊክ እናደርጋለን። ዴን ኮንቲኒው ለዋለው እቺኛዋ USDT TRC20 መሆኗን ቼክ አደርጋለሁ። ዴን እችን አድሬስ ነው ኮፒ የማረጋት ማለት ነው። ሶ ኮፒ አድርጌ USDTውን ለሚልክልኝ ሰው እልካለሁ ማለት ነው። ኢን ዲስ ኬዝ ደግሞ እኔ የራሴ ዋሌት ስላለ ከዚህ ዋሌት ላይ እኔ ቀጥታ 30 ዲፖዚት አድርጌ ያሳያችኋለሁ። ሶ እዚህ ጋር እንደምታዩት ወደ ምፈልጋት አካውንት ገብታልኛለች ማለት ነው 30 USD። እኔ ጋር ብዙም አልቆየም፣ አንድ ደቂቃ ባልሞላ ጊዜ ውስጥ ነው የገባው። ሶ በዚህ ፍጥነት አካውንታችንን ዲፖዚት ማድረግ እንችላለን ማለት ነው። ዲፖዚት ታደርጉ እዚህ ኤግዛክት አካውንቷ ጋር እንድትገባላችሁ እዚህ ጋር መታችሁ ዲፖዚት ብትሉት አሪፍ ነው ማለት ነው። ሶ ይሄንን ካደረጋችሁ ጨረሳችሁ ማለት ነው። ከናንተ የሚጠበቀው ቴሌግራም ላይ ባስቀመጥንላችሁ አካውንት እቺን ስክሪንሻት አድርጋችሁ መላክ ይሆናል ማለት ነው። ስለዚህ ስክሪንሻታችሁ ወይም ፎቶ አንስታችሁ ይሄ ሪል አካውንታችሁን 30 ዲፖዚት እንዳደረጋችሁና አካውንት ነምበራችሁን ማስመዝገብ ይኖርባችኋል ማለት ነው። እነዚህን ካደረጋችሁ በቃ ጨረሳችሁ ማለት ነው። ሶ ያው እንዳልኳችሁ ከናንተ የሚጠበቀው ዋንስ ሬጂስትሬሽናችሁን ከጨረሳችሁ በኋላ የሚጀምርበትን ቀን መጠባበቅ ይሆናል ማለት ነው። ከዛ በፊት ቀደም ብለን ህጎቹን ቴሌግራም ቻናላችን ላይ ፖስት እናደርጋለን። ለሁላችሁም መልካም እድል፣ ይመቻችሁ።